ይህ መልእክት በኢኩዊፕ ሚዲያ አዘጋጅነት የሚቀርብ የመጽሐፍ ቅዱስ ትምህርት ነው ለተጨማሪ መረጃና ሌሎች ፈንታ ትምህርቶችን ለመከታተል በwwwማሻፈንታ ኮም እንደዚሁም በኢኩዊፕ ሚዲያ ዩቲዩብ እና ፌስቡክ ቻናሎች ያገኟቸዋል የማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 ከቁጥር አምስት እስከ 8 በአዲስ ኪዳን ገጽ አምስት ላይ ይገኛል ስትጸልዩም እንደ ግብዞች አትሆኑ ለሰው ይታዩ ዘንድ በመክራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት ላችኋለሁ ዋጋቸውን ተቀብለዋል አንተ ግን ስትጸልይ ልፍኝ ግባ መዝጊያህንም ዘክተ በስውር ላለው አባት ጸልይ በስውር የሚያያባትን በግልጥ ይከፍልሃል አህዛብን በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነሱ በከንቱ አትድገሙ ስለዚህ አትምሰሏቸው ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ይህ የእግዚአብሔር ቃል ነው እናመሰግናለን እግዚአብሔር አምላካችንና አባታችን ሆይ ክብር ለዘላ አለም ላንተ ይሁን ስለነበረን ነበረን የዝማሬ ጊዜ እናመሰግናለን። ይህ አሁን የተነበበውን ቅዱስ ቃልህን ልናጠና በዚህ ስፍራ ተገኝተናል በተለያየ ስፍራ ሆኖም ደግሞ ኦንላይን የሚከታተሉ ወገኖች አሉ ለሁላችን ቃልህን እንድትቆርስልን እንለምንሃለን እግዚአብሔር ሆይ ያንተ ቃል ሰራተኛ ነው ያንተን የልብ ሀሳብ ለማስፈጸም ወደ እያንዳንዳችን ይመጣል ምናልባት ለረጅም ጊዜ የያዝ ነው አቋም እንኳን ካለ በቃልህ እንዲፈተሽ እንድንፈቅድ እርዳን እግዚአብሔር ሆይ አንተን ደስ የሚያሰኝህን ማድረግ ነው ትልቁ ቁም ነገር እኛ ስለተደሰተን አደለም ለረጅም ጊዜ ስለያዝ ነውም አይደለም ያንን አቋም በአንተ ዘንድ ምን አይነት ዋጋ ያሰጣል አንተ እንዴት ታየዋለ የሚለውን እንድናስብ ሁላችንን እርዳን የሚለውን ጊዜ ሁሉ አንተ ባርክልን በጌታ በኢየሱስ ክርስቶስ ስም አሜን ተቀመጡ እግዚአብሔር ይባርካችሁ አሁን የተነበበውን የእግዚአብሔርን ቃል እናያለን ማለት ነው ባለፈው አርብ ምራፍ ስድስት ማቴዎስ ምራፍ ስድስት ከቁጥር ያለውን አይተን ነበረ ምጽዋት ከማድረግ ከመስጠት ጋር በተያያዘ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ በምድር በነበረበት ሰዓት ይሄንን ነገር ሲያደርጉ የነበሩ ሰዎች ነበሩ ይሰጣሉ ለእግዚአብሔርም ቤት ይሁን የሚሰጡት ለችግረኛም ይሁን የሚሰጡት ሲሰጡ ያይ ነበረ እና አየና መስጠት ጥሩ ነው እግዚአብሔር የሚያዘዘው ትእዛዝ ነው ግን በአመታት መካከል ተበላሽቶ ነበር ተቀይሮ ነበረ ለታይታ በሰዎች ዘንድ ለመከበር ሰዎች እንዲያመሰግኗቸው ነበር ሰዎች እየሰጡ ያሉት እዛ ላይ ነው የደረሰው ኢየሱስ ስለዚህ ሲያይ ቆሟል መስጠት አደለም ያለው በቃ ከዚህ በኋላ አያስፈልግም ምን በቃ በየጊዜው እያበላሹት ምን ዋጋ አለው ሳይሆን ስጡ ስትሰጡ ግን አሁን እንደምሰጡት በምሰጡበት የልብ ሞቲቭ ወይም መነሳሳት ሳይሆን በዚህ መልክ ስጡ ብሎ ትክክለኛውን ተራራ ላይ ይዟቸው ለወጣቸው ተማሪዎቹ እንዳስተማረ አይተን ነበረ ስለዚህ ግብዞች እያ ላይ ተናገረው በተለይ ፈሪሳውያንን የተለያዩ የሃይማኖት መሪዎች እንዲህ ሲያደርጉ ነውና ኢየሱስ የደረሰው እንደዚህ አይደለም ትክክሉ አሰጣጥ እንደዚህ አይደለም ብሎ ሲያስተካክለው ነው ምናየው እነሱ ለሰው ለመታየት ነው የሚያደርጉት እዚሁ ዋጋቸውን አግኝተዋል ሰው ሁለቴ ዋጋ አያገኝም ግልጽ ነው እዚህ ያገኘ እዛ አያገኝም ነው አላማቸውም እዚሁ ለመከበርና በቃ ለመደነቅ ነበረ አግኝተውታል ስለዚህ በእግዚአብሔር ዘንድ ምንም የሚያገኙት ዋጋ የለምና እናንተ ግን እንደዚህ እንዳታደርጉ ብሎ ከመስጠት ጋር በተያያዘ በስውር አድርጉት እግዚአብሔር በግልጥ ይከፍላችኋል ብሎ ያንን ነበር የተመለከት ነው የዛሬው ክፍላችን ከማቴዎስ ወንጌል ምራፍ 6 ከቁጥር 5 እስከ ቁጥር 8 ያለው ነው ሲነበብ እንደሰማ ነው ስትጸልዩም ብሎ ይጀምራል ባለፈውም ለማንሳት ተሞክሯል መጸለይ ከፈለጋችሁ ሳይሆን ኢትስ የእኔ ተከታይ ይጸለያል ነው የሚለው ኢየሱስ ለምን መጸለይ ከእግዚአብሔር ጋር ህብረት ማድረግ ነው ከእግዚአብሔር ጋር መነጋገር ነው በእግዚአብሔር ቤት ስንሆን የግድ ልመና ብቻ አይደለም በእግዚአብሔር ፊት የሚያስቀርበን ምስጋና ይዘን በእግዚአብሔር ፊት እንቀርባለን በእሱ በመደነቅ ነፍስን ማፍሰስ ነው ጸሎት ማለት በእግዚአብሔር ፊት ጨንቆንም ከሆነ በፊቱ መገኘት ነው ደስ ብሎንም ከሆነ በፊቱ መገኘት ነው ያለንበትን ሁኔታ ለሱ መግለጥም ነው ደግሞም ጥገኝነታችንም ያሳያል ያላንተ እኔ ምንም መኖር አልችልም ስለዚህ ከአንተ ጋር ህብረት ማድረግ እፈልጋለሁ አንተን ማድነቅ ማመስገን ማምለክ እፈልጋለሁ ማለት ነው ስለዚህ አንድ ክርስቲያን እኔ መጸለይ ብዙም አልወድም ካለ ከእግዚአብሔር ጋር ህብረት ማድረግ ብዙም አልወድም እንደ ማለት ነው የሚቆጠረው እና ትልቅም ግብዣ ነው ስትጸልዩ ሲል ጌታ ትምህርት ሲያስተምር አግኝታችሁ ነው አይነት ነው ትልቅ እድል ነው በእግዚአብሔር ፊት መቅረብና ከእግዚአብሔር ጋር መነጋገር በጣም ትልቅ ነገር ነው ለምሳሌ አሁን አንድ ትልቅ መስሪያ ቤት ውስጥ የሚሰራ ትልቅ ባለስልጣን እንደ አጋጣሚ ወይ ሰው አስተዋውቆን ወይ ልንጠይቀው ሄደን አግኝተ ነው በየጊዜው እየመጣህን ማግኘት ከፈለግ ቢለን መጣው አልመጣው ምናምን አንልም ጆሮችን እንቀስረን ነው የምንሰማው እኔነው ነው ያለው ነው የምንለው እና በየጊዜው እየመጣ እኔን ማግኘት ከፈለግ ቀላል ነው ቀጥታ በር ላይ እከሌ ነኝ በላቸው ያስገቡሃል እኔ ነግርልሃለሁ በቃ ስምም እንደሆነ ብቻ መናገር ነው ቢለን ቤት እስክንሄድ ድረስ በእግራችን እንሄድ በመኪና እንሄድ እስከማናቅ ድረስ ነው በቃ የሚነዝረን እናንተን የሚያደርገን ምክንያቱም ትልቅ ግብዣ ነው ማንም ሰው የሚያገኘው እድል አይደለም እኔ ፈቅጄልህ ነው ነው እያለን ያ መጸለይን እንደ ተራራና እንደ እዳ ከቆጠር ነው የመጸለይ ትክክለኛ ትርጉም ምናልባት አልገባን ይሆናል ብዬ አስባለሁ የጌታ ልጅ የሆነ ሰው በጌታ ፊት ለመጸለይ መቅረብ በጣም እንደ ትልቅ እድልና ብዙ ሰው ያላገኘው ነገር እንደሆነ እያሰበ እንዲመጣ ያው ሊያስብ ይገደዳል ማለት ነው መጸለይ ልመና ብቻ ከመሰለን ያገኘለት አንመጣ አንድ ጊዜ ነግሬያችሁ ሊሆን ይችላል አላቅም ይሄንን ሀሳብ አንድ ሰው በጣም በእግዚአብሔር ፊት በመቆየትና በመጮህ በእግዚአብሔር ፊት በመጸለይ ነበር የሚታወቀውና የእሱ ወዳጅ የሆነ ሰው ኑሮ አለያያቸውና ከስንት ጊዜ በኋላ ሲያገኘው እንዲሁ ከቁመናው ያስታውቃል በጣም እንደው ገንዘብ እንዳለው የሆነ ንብረት እንዳለው ምናምን ደ ጽድትድት ነገር ብሏል እና አወቀ ጓደኛው ደናነ ሆይ እንደምታይኛል እግዚአብሔር ይመስገን እንዴ እንደ እግዚአብሔር ማይረሳይ ታቃላ አለው ምንድነው ይሄ በእግዚአብሔር ፊት ምትጮ በቃ ነገር አለሱ ነገር ሲለው የለም አለቆስተር ምን ነው የት ሲለው ይሄ ችግረኛ ጮኸ እግዚአብሔርም ሰማው ነው የሚለው እኔ አሁን ችግረኛ አይደለሁም ምን ያስጮህኛል አለ እና ይሄ ነገር አሁን የዛ ወንድም ኬዝ ብቻ ነው ብያላስበው እንዲህ አይነት አመለካከትና አስተሳሰብ ሊመጣ ይችላል ክሮስ ሊያደረግ ይችላል በጭንቅላታችን ውስጥ እና አሁን የዛ ሰው የጸሎት ዴፊኔሽን ምንድን ነው በቃ ጸሎት ልመና ነው የለመንኩትን እግዚአብሔር ከሰጠኝ ምንድን ነው ደጋግሞ መምጣት በፊቱ እንደማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስትጸልዩ ሲል ግን ጀ ለምኑ ብቻ ማለቱ አደለም እውነት ነው ጸሎት ውስጥ ልመና አለ ግን ምልጃም አለ ምስጋናም አለ አክብሮት አለ አምልኮ አለ መስገድ መደፋት አለ በፊቱ እና ብዙ ብዙ ነገር አለ በውስጡ እና ሁለቱም ወገን የሚነጋገሩበት ስፍራ እንደሆነ መታሰብ አለበት ጸሎት ጸሎት የእኛን ነገር ብቻ ዘርግፈን የምንነሳበት ሜዳ ወይም መድረክ ከመሰለን የጸሎትን ማክሲመም ቤነፊት ማግኘት አይቻል። በጸሎት ስፍራ ሁለቱም ወገን ይደማመጣሉ ይነጋገራል ሁለቱ ወገን ማለት የሚጸልየው ሰው እና ጸሎቱን የሚሰማ እግዚአብሔር ምላሽ ይሰጠዋል ለዛ ሰው መጽሐፍ ቅዱሳችን ላይ ከሌም ጸለ ከዛ እግዚአብሔርም እንዲህ መለሰለት የሚል ራይታ መልስ የመጣባቸው ጸሎቶች አሉ ቆይቶ የመጣባቸው የጸሎት መልሶች አሉ ስለዚህ ኮሚኒኬሽን ነው እግዚአብሔርም ይናገራል ያም ሰው በእግዚአብሔር ፊት ያለውን ያቀርባል ማለት ነው ስለዚህ ስትጸልዩም እንደ ግብዞች አትሁኑ ያ ግብዞች ተደገመ ማለት ነው ባለፈው ሳምንት ያየ ነው ቁጥር ሁለት ላይ የነበረው እንግዲህ ምጽዋ ስታደርግ ግብዞች በሰው ፊት ሊከበሩ በሙክራ በመንገድ እንደሚያደርጉ እንደዚህ አታደርጉ ብሎ ነበረ የጸሎቱም ጋር ስንመጣ እንደዛ ግብዞች የተባሉት እዚህ ጋር የሃይማኖት መሪዎች ናቸው ሰውን ያታልላሉ ማታለል ሲባል ከላይ ሲታዩ እንዲሁ ሰው ፊትን ያል አደለ ሰው ፊትን ያል ነው እግዚአብሔር ያል ነው ሰው ፊትን ስለሚያይ ሲታዩ አክብሯቸው አክብሯቸው የሚያስብል ነው ምክንያቱም በማዕዘን ዳር ቆመው በመንገድ ዳር ሆኖ ሰው የሚበዛበት ቦታ ሆኖ በሙኩራብን በጸሎት ስፍራም ሆነው ምጽዋት ሲሰጡ ኢንቴንሽናቸው ሰው እንዳያቸው ነው ሰውም ያያቸዋል ምነው እንደጋሽንትና ባደረከኝም ተብሏል ዋጋቸውንም ተቀብሏል አለቀደቀቀ ሁሉ ነገር እዛው አብቅቶለታል ማለት ነው ጸሎቱም ጋር ስንመጣ ተመሳሳይ ነው የሚያደርጉት ነው የሚለው ኢየሱስ ምጽዋት ሲሰጡ ብቻ አይደለም በመንገድ ዳርና በሙኩራብ የሚገኙት ሲጸልዩም ልክ እንደዛው ነው ምንድን ኢንቴንሽናቸው ዋው ማስባል ነው በቃ ሌላ ምንም አይደለም አሁን ሲጸልዩ ሰው ሳያቸው ጻድቅ ቅዱስ የሚል ስም እንዲሰጣቸው ነው ይሰጣቸዋል የተመለከተ ሰው መቼ ነው እንደሱ ምጸልየው መቼ ነው እንደሷ ምጸልየው እንዲሉ ነው ዋው እንዲሉ ነው ይሉላቸዋል ዋጋቸውን እዛው አግኝተዋል ሁለቴ ዋጋ ይሰጥ በቃ ተቀብለዋል ነው በጣም ያስደነገጠ ነገር እንዲ በሌላ በሌላ ነገር ሰውን ዋው እናስብል በጸሎት ዋው ማስባል ግን የመጨረሻ የመጨረሻ ራቢሽ የሆነ ነገር ነው ለምሳሌ እግር ኳስ በደንብ በመጫወት ዋው ማስባል ብዙ ክፋት ላይኖረው ይችላል በቃ በደንብ አድርገው ፍጥር ፍጥር ድሮ ነው ለካሳ ሁን ወይ እንግሊዝኛ ስም ተሰጡት ይሆናል እንግዲህ ላቅም ጨዋታ እና አሁን እግር ኳስ ሲጫወት ፍጥር እየፈጠረ በዚህ እየታጠፈ በዚህ ያደረገ ለዛኛው እያቀበለ ከዛ መልሶ ይሰጠኛል ብሎ አስቦ ሲሰጠው ጎል ሲያገባ ምናምን ማስደመም ይችላል ጎ እግርኳስ እግር ኳስ ተጫዋች ወይም ሌላውንም አይነት ማሰብ ትችላላችሁ እና ለዚህ ኢንቴንሽን ቢጫወት ምንክፋት አለው ብትሉኝ ምንም ክፋት ላይኖረው ይችላል ኳስ ነው በቃ የሚጫወተው በደንብ እየተጫወተ ነው ከዛ በኋላ ልክ ጎሉን ካገባ በኋላ በዚህ በኩል ያሉት ደጋፊዎች እንዴት እንዴት እንደሚሆኑ ዞር ብሎ ቢያይ ክፋት ላይ ይችላል አውልቆ ተገልብጦ ምናምን ምናምን ቢያደረግ ኳስ ነው ምንም ምንም ላይ ይችላል በጸሎት ዋው ለማስባል መነሳት መጨረሻ ደካማ አስተሳሰብ ነው እንዴት ከዚህ ያለፈ አስተሳሰብ አይኖራችሁም ነው ኢየሱስ እያለ ያለው የፈሪሳውያኖቹ ወይንም የግብዝ የተባሉት አላማቸው በማዕዘን ዳር ቆመው ይጸልያሉ በሙክራብ ውስጥ ይጸልያሉ ይሄን የሚያደርጉበት ዋና ያው ሰው ፊትን ያል ነው ጌታ ግን ልብን ስለሚ ልባቸውን ስላየ ነው ሰው ፊታቸውን ስላየ ዋው ብሏቸዋል መጣ ልብ መርማሪው መካከላቸው አየ አየ አየና ይሄም ለዋው ነው ይሄም ለዋው ነው ይሄም ለዋው ነው አያቸው በደንብ ከዛ የእሱን ተከታዮች ለዋው አይጸልይ ይሄ እንደዛ አይጸለይም ምን ያላቸው እንትኑ ያስተካከለው እንዴት መጸለይ እንዳለባቸው ነው እንጂ ያስተካከለው ጸሎት ቆሟል ጸሎት ስለተበላሸ ከዚህ በኋላ እንደውም አይጸለይም በቃ እንደውም ለስድስት ዓመት ዘግቸዋለሁ ሜቢ ድንገ ከስድስት ዓመት በኋላ እስቲ እንደው ሰው ከተሻሻለ ምናምን ሳይሆን ቀጥሉ ጸሎቱን ጸሎት እንዳታቆሙ ጸሎት ምርጥ ነገር ነው ጸሎት ከእግዚአብሔር ጋር ህብረት ማድረገ ነው ስለዚህ በዘመናት መካከል ሰዎች አበላሹትና ይቁም አይባልማል ጌታ ኢየሱስ ክርስቶስ ለማቋረጥ ለማቆም አይደለም የመጣው በትክክለኛው መንገድ ሰዎች ፕራክቲስ እንዲያደረጉት ለማስተማር ነው የመጣው ይሄ የማቴዎስ ወንጌል ምዕራፍ አምስት ስድስት ሰባት የተራራው ስብቀት የሚባ ትምህርት የሚባለው ሲያበቃ ምን ብሎ እንደሚጨርስ እንደ ጻፎቻቸው ወይም እንደ ፈሪሳውያን ሳይሆን እንደ ባለስልጣን ነበር የሚያስተምራ ስለዚህ ሊያስተምር ነው የመጣው እንጂ ሊያቋርጥ አይደለም የመጣው አንዳንድ ጊዜ አሁን በጌታ በኢየሱስ ክርስቶስ ስራው ተሰርቶ አልቋል እኔ ያለው ስለዚህ ባልጸልይስ ወደሚል ሁሉ ጽንፍ የመሄድ ነገር አለ ኖ ባጸልዩም ሶክ የሚል ትምህርት ሊያስተምር አልመጣም ኢየሱስ ቀጥሉ ነው ያለው በመሃል ተበላሽተዋል አለው ያው ለማስደነቅ ነው እንግዲህ ኔ ስመጣ ያለው ለዚህ አታርጉት እንጂ ጸሎታችሁንስ ቀጥሉ ነው ያለው እነሱን እንዳትመስሏቸው ነው የሚለው ስጸልዩም እንደ ግብዞች አትሁኑ ምንድ ነው ግብዞች የሚያረጉት እንዳይሆኑ የታዘዙት እኛም እንዳንሆን የተነገረን ምንድን ነው እነሱ ለሰው ይታዩ ዘንድ በቃ በቃ እንደው ለዚህ ፐርፐዝ ነው ለዚሁ ነው እንግዲህ ይሄን ያለው ጌታ ኢየሱስ ነው ጌታ ልብን መርማሪ ነው በደንብ አውቋቸዋል በደንብ አይቷቸዋል ይሄ ነው አላማቸው ለሰው ይታዩ ዘንድ በሙክራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና ማለት እነሱ እስከ ድረስ እኔ እስከወደድኩት ድረስ ለዚህ ፐርፐዝ ባረገው ምን ችግር አለው እያሉ ነበር ጌታ የምትወዱትን ለማድረግ እኮ አደለም ይሄን የምታረጉት ባለቤቱ ጌታ የሚወደውንም የሚቀበለውንም ማወቅ ያስፈልጋል ነው እያለ ያለው እነሱ ይህን በማድረግ ደስ ይላቸኋል ይሄን ይወዳሉና በቃ ዋና አላማቸው ዋው ማስባል ነው ለሰው መታየት ነው እውነት እላችኋለ ዋጋቸውን ተቀብለዋል ለዚሁ አላማ ስላደረጉት ይሳካላቸኋል ምንም ችግር የለውም ሰው አይቷቸው ዋው እንዴት እንዴት ነው የሚጸልየው በዳት ለዚሁ ፐርፐስ ስላደረጉት ዋጋቸውን ተቀብለዋል እነሱን እንዳት መስሏቸው ነው እንጂ ያለው ጸሎት የሚባል ነገር አያስፈልግም ወይም እኔ ጸልላችኋለውም አይደለም። አሁን አንዳንድ ትምህርቶችም አሉ እንትን አይጸልልኛል የሚሉ ነገሮች ዴቨሎፕ ያደረጉ አማኞች አንዳንድ ጊዜ እናገኛለን ኖ ኢየሱስ እንኳን እኔ ጸልላችኋለሁ አላለሁ ጸልዩ ነው ያለው እና መጸለይ የዕለት ተዕለት የህይወታችን ልምምድ እንጂ እንደው ዋንስ ብሉሙን ትዝ እያለን ምናምን ነገር አይደለም መሆን ያለበት በቃ ጸልዩ ነው የሚለው ጌታ የሱስ ክርስቶስ ስትጸልዩ እንደ ግብዞች አት አትሁኑ አለ ታዲያ እንዴት እንድሁን ሲባል የሚቀጥለውን ይናገራል ቁጥር ስድስት ላይ አንተ ግን ስትጸልይ ይላል ይሄ እንደውም እንግዲህ ይሄ ኮርፖሬት የሆነ ፕሬየር አለ ወይም ፐብሊክ ፕሬየር አለ ከጉባኤ ጋር ምንጸልየው ከአንድ ሰው በላይ ሆነን የምንጸልየው ማለት ነው ሁለት ሰው ሶስት ሰው እያለ በዛ ስንል ተሰብስበን የምንጸልየው ጸሎት አለ እዚህ ጋር አሁን ሲናገር ለብቻ ስለሚጸልይ ጸሎት ነው መጀመሪያ የተናገ ከዛ ነው በህብረት ሆነን ደሞ ስንጸል የሚለውን የሚያነሳው አንተ ነው የሚለው ወይም አንቺ ለብቻሽ ለብቻ ለብቻ ጸሎት አለ ማለት ነው ፍኮርስ አለ መጽሐፍ ቅዱሳችን ላይ ለብቻቸው የጸለዩ ሰዎች አሉ በህብረት ደግሞ ተሰብስበው የጸለዩ ሰዎች አሉ ጌታ ኢየሱስ ክርስቶስ በትምህርቱ ለብቻ ፀሎትንም በህብረት ጸሎትንም በደንብ ነው ቀጥሉ የሚለው ምናልባት አንዳንዴ ይሄ አንተ ስትጸልይ ግባና ወደ ቤት እልፍኝህን ዝጋና ምና የሚለው ጸሎት ለብቻ ነው ወደሚል ኤክስትሪም ደግሞ እንዳይወስደን ኖ ይህን ትምህርት የተማሩ ደቀ መዛሙርቱ ራሱ በግላቸውም ሲጸልዩ እናነባለን ተሰብስበውም ሲጸልዩ እናነባለን አስተማሪው ኢየሱስ ራሱ በግሉም እንደ ልማዱ ተነስቶ ለሊት ጸለ ይላል ፐብሊክሊም ደግሞ ጸልዋል ዮሐንስ 17 አሁን በረዘግቶ የጸለየው ጸሎት አደለም ደቀ መዛሙርቱ አብረውት ነበር አፐሩም ላይ ነበሩ ስለዚህ እነሱ አሉ እነሱ እየሰሙ ነው ይህን ጸሎት እና የጉባኤም ጸሎት ኢንካሬጅ ይደረጋል የግል ለብቻም የሚጸለይ ጸሎት እሱም ይበረታታል አንዳንድ ጊዜ አንዱን አስበልጦ አንዱን አሳንሶ የማየት ነገር እንዳይመጣም ነው አንተ ግን ስትጸልይ ወደ እልፍኝህ ግባ ኮምፕሊትሊ የነዛን ሰዎች ተቃራኒ ነው እያስተማረ እነሱ ሊጸልዩ ሲፈልጉ በሰው መታየት ስለሆነ አላማቸው የግድ ሰው ያለበት ቦታ መሄድ አለባቸው እሱ ብቻ አይደለም ሰዓትም መምረጥ አለባቸው አሁን እኩለሌት ላይ ቢሄዱ ማንም የለም ኦረዲ ሰው ሁሉ ቤቱ ገብቷል ስለዚህ ሌሊት አይሄዱም አይሁዳውያን የሚጸልዩባቸው ሰዓቶች አላቸው ጠዋት ይጸልያሉ ሶስት ሰዓት ይጸልያሉ አሁን የበአላም ሰው ኮ ይሄ ሐዋር ሥራ ምራፍ ሁለት ኮ የጠዋት ጸሎት ይጸልዩ ነው የሶስት ሰዓቱን ሲጸልዩ ነው ሰካራ ሙላ ሲሏቸው ኖ አይሁዳዊ በሶስት ሰዓት ይጸልያል እንጂ እንዴት ይሰክራል ነበር አርጊመንቱ ስለዚህ የሶስት ሰዓት ጸሎት አላቸው የስድስት ሰዓት አላቸው የዘጠኝ ሰዓት አላቸው ከሰዓት እነዚህ ሁሉ ስትመለከቱ አሁን ጠዋት 1 ሁለት ሰው ተነስቶ አልወረድ ስለዚህ ሰው ያያቸዋል በማለዳ ተነስቶ የእነሱም ቢጤ ይኖራል እንደዛው ለመታየት የሚያደርግ ስለዚህ እርስ በርስም ይተያያሉ የሶስት ሰዓቱ ሰው አለ ይጸለያል ሰው አለ የስድስት ሰዓቱ ምሳ ሰዓት ነው ምን ጥያቄ ያለው ሰው አለ ይጸለያል ሰዓቷ ስትደርስ ብቻ ዋናው የሚታየው ምድ አለ የለም ነው ሰው አለ በቃ ይጸለያል የከሰዓቱም ይጸለያል አሁን ቆርኔሌስ የጸለየው የከሰዓቱን የዘጠኝ ሰዓቱን ጸሎት ነው ሐዋርያት ሥራ ምራፍ 10 ላይ አሁን ቆርኔሌስ አህዛብ ነው አይመለከተውም ግን በአይሁድ እምነት ከመወሰዱ የተነሳ ሰዓት ጥብቆ ሁሉ ይጸልያ ያለ ሰው ሰውዬ ስለዚህ እነዚህን የሚያደርጉባቸው ሰዓቶች ማን ያለበት ሰው ያለበት ሰዓት ለታይታ ነበር የሚደረገው አየው ኢየሱስ የሚያደርጉትን ነገር አቤት ያለ ይመስለኛል ይሄም ከላይ ዋጋ የለውም ይሄም ላይ ዋጋ የለውም እጅብ ሴትዮ ዋጋ የላትም አንቺን አደለም እንደዚህ ያለ እንደዚህ ያለ ያያቸው ይመስለኛል ስለዚህ ለተከታዮቹ እናንተም ዋጋ ቢስ እንዳትሆኑ ነው እንግዲህ ስለ ዋጋ አደለ ሲናገር የነበረው ማቴዎስ አምስት ስለ ዋጋ ከማሙሻ ጋር ያየነውን ፓርት ካስታወሳችሁ አንድ ገጾ ወደ ብትሄዱ ማቴዎስ ወንጌል ምራፍ አምስት ቁጥር አስራ ኢቭን ከአንድ ጀምሮም ያለው ብፁዋን ናቸው ናቸው ዋጋ አላቸው በእግዚአብሔር መንግስት ውስጥ እንዲሚኖሩ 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 ብፁዋን ናቸው የነሱ ሪዋርድ ይሄ ነው በጽና አላቸው ብሩካ ናቸው የተባረኩ ናቸው ነው ዋጋ ነው ይሄ ቁጥር 12 ላይ ግን በግልጽ እንደዚህ ብሎ ይናገራል ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ሲነቅፏችሁ እንዲያረጋግባችሁ እንዲያረጋግባችሁ ዋጋችሁ ሰውጋ አይደለም የሚለው ሰውጋማ ጭራሽ እየተነቀፋችሁ ነው ሰውማ እያሳደዳችሁ ነው ሰውማ እየረገማችሁ ነው ሶኬ በእግዚአብሔር መንግስት ጉዳይ በወንጌል ጉዳይ ይሄ ሁሉ ሲሆንባችሁ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ የኢየሱስ ክርስቶስ ትምርቶች ስለ ዋጋ በጣም ትኩረት ሰተው ይናገራሉ አያችሁ ተከታዮቻቸው የኢየሱስ ክርስቶስ ተከታዮች እንደ ሌሎቹ እንዳይሆኑ ስለሚፈልግ ሌላ ዋጋውን እዝቹ ነው ጨርሶ የሚያበቃው እናንተ እንደዚህ አይደለም ዋጋችሁ እያለን የሚናገር ወደ ማቴዎስ አስር ሄዳችሁ ብትመለከቱ በደቀ መዝሙር ስም አንድ ጽዋ ውሃ የሰጠ ይላል ይቺ ጽዋ ምትለው ቃል ደግሞ በጣም ታምታታለች ብርጭኮ ነው ጽዋ ሌላ ነገር አይደለም ተመጾ ገብቶ ደሞ ሌላ ነገር ውስጥ እንትን ሚል ሰው ጋጥሞኛ ጋር አንድ ብርጭቆ ወልዳ ማህሪክ ስለሆነ ነው አንድ ብርጭቆ ሀ በደቀ መዝሙር ስም የሰጠ ዋጋው አይጠፋበትም ይላል ወይም የሱን ዋጋ ያገኘ ስለ ዋጋ በጣም አስተምሯል ኢየሱስ ክርስቶስ አስቡት አሁን አንድ ብርጭቆ ሀ ማጠጣት በደቀ መዝሙር ስም አንድ ብርጭቆ ሀ ማል ጌታ ኢየሱስ ክርስቶስ እኔ አባቴ እንደላከ እኔ ልካችኋለሁ እኔ ስልካችሁ እኔ ሌላ አኳችሁ የሚቀበል እኔና አባቴ እኔ ተቀበለው ዳይሬክትሊ ስለዚህ እናንተን የተቀበለ ሰው የተላከውን ሰው ዋጋ መልሶ ምን ያደርጋል ያገኛል አለ እንደው እስከምን ድረስ አረ አንድ ብርጭቆ ውሃ እንኳን ቢሰጥ አሁን አንድ ብርጭቆ ውሃ ሰጠሁ ብሎ ቦስት ይደረጋል አተ እንዴ ቀላል ሰው እንዳል እንዴት በቀደም አንዱ አንድ ብርጭቆ ውሃ ልሰጠት አረባገ ይላችኋል ተደሞ እንደው እንዲሁ ምን አይነት ሰው በአንድ ብርጭቆ ሁን እንደዚህ በውስጥ ታረግ እንደዚህ ታወራለህ ነው እኛም አንልም አውርዶት የት ድረስ እንዳመጣው አንድ ብርጭቆ ሃንኳን በደቀ ሙዝሙር ስም በታጠጡ ዋጋችሁ ትልቅ ነው ይላል ስለዚህ የኢየሱስ ትምህርት በጣም ዋጋ ላይ ትኩረት ያደርጋል ሲመጣ ዋጋቸውን እዚሁ በሚቀበሉ ሰዎች መካከል ራሱን ስላገኘው ወደ ተራራ ይዟጫው የወጣውን ደቀ መዛሙርት የሚቀበሉትን ሁሉ እየገለበጠ ነበር ነገሩን የሚያስተምራቸው እዚህ ነው እዚህ ዋጋ ይቀበላሉ እንደዚህ ያደርጋው እናንተ ግን በፍጹም እንዳታደርጉ ለታይታ በሙክራብና በመንገድ ማዕዘን ሲጸልዩ ተመለከተና እናንተ ግን ብሎ ጀመረ ወይም አንተ ግን ስትጸልይ ወደ እልፍኝ ህግባ እንዲማለየኝ የሚያስብል እኮ ነው ትምህርቱ ምክንያቱም ፕራክቲስ ሲደረግ የነበረው ጸሎት ሁሉ ደጅ ነው ሁሉ ነገር ደጅ ነው እንዴ አሁን አሁን እኮ ሳስብ እንደውም በጣም የሚያስፈራ እንደሆን ታውቃላችሁ ብዙ ነገራችን ደጅ ነው እንዴ ወደ ቤት መግባት አለበት የተዝረከረከነውም ነገር ደጅ ነው ያለው እንደው በእግዚአብሔር ረዳት የሆነልንም ነገር ደጅ ነው ያለው ሁሉ ነገር ደጅ ነው ያለው ደግሞ አሁንም የቀረም ነገር ደሞ ደጅ እንዲወጣ በጣም ብዙ ጥድፍ ያለ አይ ህይወት ደጅ ብቻ አይደለም ህይወት ወደ ውስጥ ሰብሰብ ማለትም ይጠይቃል ህይወት በግል እንትናችንም ላይ ትኩረት ማድረግ ይጠይቃል እንዲሁ ተሰብስቦ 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 ብቻ አይደለም ህይወት አንተ ግን ስትጸልይ ወደ እልፍኝህ ግባ መስጊያህንም ዘግተህ ይላል ጭራሽ እንደው ዘጋጋው ቆ የሚለው ጭራሽ እኮ የእነሱን ተቃራኒ እኮ እነሱ ደግሞ ይዘውት ነው የሚወጡት በቃ ደጅ ነው ሁሉ ነገር ደጅ ነው በቃ መጣና ጌታ ኢየሱስ ክርስቶስ አራራ እንደዚህ አይደለም ታዲያ እንዴት እናርገው ጥሩ ነው ጸልዩ ስትጸልይ ግን ምን አድርግ ደጅህን ዝጋው መጀመሪያ ወደ እልፍኝህ ግባ ወደ ልፍኝህ ግባ ማለት ማንም አንተን የማያይበት አይነት እንትን ውስጥ ራስህን ክተት እንደማለት ነው ለምሳሌ የምትኖርበት ቤት ሶስት ክፍል ካለ አንዱ ክፍል ግባ እንደማለት ነው ግባ በቃ አ ምናልባት እንደዚህ አይነት ቃል ስናነብ አንዳንድ ሰዎች አረኛ ቤት ስድስት ሆነን አንድ ክፍል ውስጥ ነው የምንኖረው የት ነው ምገባው የሚል ሰው ካለ እዛ ሆነ ዝጋ ነው ምለሆኔ እንዴት ነው ምዘጋው በቃ ዝጋዋ እንትና እንደዚህ ኮ እንደዚህ የኖረ ማሰው ከዋል እዚህ ሀገር ብቻ መሰላችሁ በሌላውም ዓለም በአንድ ክፍል ውስጥ ስድስት ልጅ ሰባት ልጅ ያሳደጉ ክርስቲያን እና አባቶች አሉ መጽሐፍ ብታነብ አሉ ግን የጸሎት ህይወታቸው እንዴት ነበር በጣም ጠንካራ ዝጋ ሲባል የግድ ባለ ክፍል ቤት እስክትሆን ጠብቅና ከዛ ዝጋ አደለም ባለ አንድ ክፍልም ሆነ ዝጋ ነው ይቻላል አንድ ክፍል ቤት ውስጥ ተሆኖ በመንፈስ ከእግዚአብሔር ጋር ህብረት በማድረግና በመገስገስ ለታይት አሳናል አለኮ ሰው እንግዲህ መቼም መቼም እኔ የልቤን እንትን መነሻ ሀሳብ ጌታ ነው የሚመለከተው ለእነሱ ብዬ አላደርገውም ግን ቤታችን አንድ ክፍል ስለሆነ ምን ማድረግ እችላለሁ ወይ ስኪተኙ ጠብቄ ወይም እያሉም እያሉም እንኳን የራሴን ሰማይ ከፍቼ ከእግዚአብሔር ጋር ህብረት ማድረግና ማመስገን ከሆነ ማመስገን መለመን ከሆነ መለመን በቃ ነፍሴን ማፍሰስ እችላለሁኝ ይሄ የግድ አንድ ክፍል ለብቻ ዘቅጠህ ግባ አይነት እንትን አይደለም ከሆነልን በጣም አሪፍ ነው ማለት የምንኖርበት ቤት ወይም የምናገለግልበት ስፍራ ለብቻችን አቴንሽናችን ሳይበታተል ለብቻችን ሆነን ከእግዚአብሔር ጋር በጸሎት ህብረት ማድረግ የምንችልበት ከሆነ እሰይ ከሌለስ የሌለው ቀለጣ አይደለም በጭራሽ አይደለም ይቻላል ክብር ለእግዚአብሔር ይሁን ስለዚህ መዝጊህን ዘግትህ በስውር ላለው አባትህ ጸልይ ይሄ እምነት ይጠይቃል እግዚአብሔር ለሰው ላሳየው አልችልም አሁን እግዚአብሔርን እዚህ ጋ ነው ልል አልችልም አለግን ግን እግዚአብሔር በሰማያት አለ እኔ ወደ እልፍኜ ገብቼ በራፌን ወይም ደጃፌን ዘግቼ በፊቱ ስሆን ስንበረከክ ሊሆን ይችላል ቆሜ ሊሆን ይችላል ተኝቼ ብቻ እንደሚመቸኝ ሆኜ በእግዚአብሔር ፊት ነፍሴን ሳፈስ ሰው ላይ ገባው ይችላል እኔ ከሰውም ጋር የተያዘ ነገር አይደለም የማደርገው ስለዚህ በስውር ያየኛል ብሎ ማመንን ይጠይቃል ብራን ምራፍ 11 ቁጥር 6 የሚጸልይ ሰው ወይም በእምነት ወደ እግዚአብሔር የሚቀርብ ሰው በመጀመሪያ እግዚአብሔር እንዳለ ሊያምን ይገባዋል ይላል ከዛ ደግሞ ለሚፈልጉት ዋጋን እንደሚሰጥ ደግሞ ሊያምን ይገባዋል ሁለት ነገር ነው የሚናገረው አንደኛ እግዚአብሔር አለ ብሎ ይመን ሰው ከጊዜው ቆጥቦ ከብዙ ነገሩ ቆጥቦ በቃ በስውር በጌታ ፊት ሆናለሁ ማለት ቻለ ማለት እግዚአብሔር አለ ብሎ ያምናል ማለት ነው ደግሞም በስውር በፊቱ ያቀረብኩትን ነገር እግዚአብሔር ይቀበለዋል ብሎም አምኗል ማለት ነው ለምሳሌ በእግዚአብሔር ተገርሞና ተደንቆ ከሆነ ያ ሰው ያንን አድናቆቱንና ያንን አክብሮቱን ለማቅረብ በእግዚአብሔር ፊት በሩን ዘግቶ ሲገባና በጌታ ፊት ሲገኝ ይሄን እግዚአብሔር እንደሚቀበለው ስላመነ ነው ይሄንን የሚያደርገው ብዙ ነገራችን ከደጅ ወደ ደጅ ከደጅ ወደ ደጅ ከደጅ ወደ ደጅ እየባሰበት ከመጣና ይሄ ፕራይቬት የሆነው የፕሬር ታይማችንና ከጌታ ጋር ያለን ህብረት እየሳሳ ከመጣ የእምነታችንንም ሌቭል ነው የሚያሳየው ምናምነው ምናምነው በቃ ደጅ በሚደረግ ፕራክቲስ ብቻ የሚኖር ነው የሚመስለን ማለት ነው ብዙ እግዚአብሔርን ያገለገሉ ሰዎች እድሜያቸው ገፍቶ ወደ 80 ወደ ዘጠና ሲገቡ ኢንተርቪው ሲደረጉ ተመሳሳይ ነገር ይናገራሉ ወደ ኋላ ተመልሰህ እድል ብታገኝና አሁን 85 ዓመት ነው አዎ እግዚአብሔር እድል ሰጥቶህ 35 ዓመት ላይ ቢያደርግህ ያላረኩት ብለህ የሚቆጭህ እድል ቢሰጥህ የምታረገው ሲባሉ ሞር ብጸልይ ይላል ሞር የእግዚአብሔርን ቃል ባጠና ይላሉ እነዚህ ሁለት ነገሮች ላይ በጣም በጣም የብዙዎቹ መልስ ይገናኛል። ምን ማለት ነው በደንብ አልገባኝም ነበር ነው የሚሉት ያገኘሁትን እድል በጌታ ፊት መሆን የሚባለውን ነገር በደንብ ስላልገባኝ ትንሽ የምጸጸተው እንደ ባስተካክል ብዬ የማስበው ጸሎት ነገሬን ምናምን ይላሉ ይሄ የሚያሳየው ምንድን ነው ፈተናም ነው ማለት ነው እንደሚገባ ከጌታ ጋር ማሳለፍ በጌታ ፊት መሆን የዋዛም ነገር አይደለም በጣም ቻሌንጃችን እንደሆነም ልናስብ ይገባናል እነዚ ሰዎች ሰማኒያ ላይ ነው ሲጠየቁ እንደዚህ ያሉት እኛ ከዛ በታች ነን ስለዚህ እድሏለን ማለት ነው ላይ ደርሰን እንደነሱ እንዳንል ማለት ነው ዝጋ በርህን እንደው ልዝጋው ዝጋው አረ ማንም አያየኝ እኮ ማንም የተፈለገው ነው እኮ ትምህርቱ ይህ እኮ በጣም ፈታኝ እኮ ነው ለረጅም ዘመን ጸሎት ደጅ ሲደረግ ቆይቶ መጣና ኢየሱስ ነው ወደ ቤት ግባ ሲል በአንድ ጊዜ ወደ ቤት የሚገባ ይመስላችኋል አይመስለኝም ልማድ በጣም አደገኛ ነገር ነው ለረጅም ጊዜ ፕራክቲስ ሲደረገ የነበረን ነገር ለመልቀቅ ሊያታግል ይችላል እውነት ወርክአውት ያደርጋል ግን ይሄ የደጅን ዝጋ የሚለው ነገር ሊሉ ይችላሉ ሊያወጡ ሊያወርዱ ይችላሉ አደረጉት ወይ ደቀ መዛሙርቱ በጣም በተደጋጋሚ ያደርገውታል እሱም አብሮ አፐሩም ላይ ወስዶ አብሯቸው ሲጸል አብሯቸው ሲያስተምራቸው አብሯቸው ሲበላ አብሯቸው ሲጠጣ አብሯቸው ብዙ ነገር ሲያደርግ እንደነበረ ነው የምናነበው ስለዚህ ዝጋው በርህን ነው የሚለው ከዛ እስከዘጋሁት በኋላስ በስውር የማያባትህም በግልጥ ይከፍልሃል አየሹ ስለ ዋጋ ነው የሚናገረው እነዛ በአደባባይ አድርገውታል ዋጋ ለማግኘት ነበር ቀሰው አግኝተዋል የላቸውም እሺ አንተ ግን ስትጸልይ ግባ ወደልፍኝህ ዝጋው መዝገህን ከዛ በስውር ለሱ ጸልይ በስውር ለሰው ነው የተሰወረው እንጂ ለእግዚአብሔር ግልጥ ነው ያው ኤቭሪቲንግ ስለዚህ እሱ ከሰው ሰውረ ለሱ ያደረከውን ነገር የትኛውንም ነገር ማያየው ነገር ማይሰማው ነገር የለም ያያዋል ይሰማዋል ስለዚህ እንደ ፈቃዱ ምላሽን ይሰጣል ወይም ይሰጥሻል ነው ነዋጋህን ትቀበላለህ ይከፍልሃል ነው የሚለው ስለዚህ የመጀመሪያው ትምህርቱ እንደ ግብሶች አትጸልዩ ነው በዛን ጊዜ ፈሪሳውያን ብቻ ነበሩ ሲጸልዩ የነበሩት አይደሉም ሌላ ማን ይጸልያል አህዛቦቹም ይጸልያሉ አህዛብ ደግሞ ምን አውቀው ነው የሚጸልየው እኔ እንጂ እኔ አላቅም ብቻ ግን ይጸልያል ማለት ከአይሁድ ውጭ የሆነ ማህበረሰብ ነው እንግዲህ አህዛብ ማለት አህዛቡም የራሱ ልምምድ አለው ከጸሎት ጋር በተያያዘ የነዚህ ለታይታ በሰው ፊት ማድረግና ከሰዋ ጋር መቀበል ነው የአህዛቦቹ ደግሞ ለየት ይላል ይነሱም ደግሞ ስለዚህ ኢየሱስ ሲመጣ እንደነዚህም አታርጉ እንደነዚህም አታርጉ ነው እሺ እንደነዚህም ካላረጉ እንደነዚህም ካላረጉ ምን ይሁኑ አይጸልዩ ኖ ይጸልዩ እንደዚህ ግን ይጸልዩ ነው ትምህርቱ አሁን የምፈራው ምንድነው ነው እንደ ፈሪሳውያንም አጸልዩ አለ እሺ እንደ ሀዛብም አጸልዩ አለ እሺ አሁን አንዳንድ ሰው ምን ብሎ ሊያስብ እንደውም አጸልዩ ነው ያለው ለድካም ምክንያት ለመስጠት ማለት ነው ጸለይኩ አልጸለይኩ እሱ ያቀዋል የሚል አስተሳሰብ አለ ለዚህም ደግሞ የሚጠቀስ ጥቅስም ሊኖር ይችላል ይህንን የሚለው ሰው ኢንቴንሽናሊ ላይ ሆን ይችላል በቅንነትም ሊሆን ይችላል ይሄን ሀሳብ የሚያንሸራሽረው የሆነ አንድ በቃ እኔ ለእናንተ የማስባትን ሀሳብ አቃለሁ ገና በሆድ ሳልሰራህ አወቅኩ እንደዚህ የሚሉትን ጥቅሶች አንብቦ ለምሳሌ አንድ ሰው ከመበለድ በፊት ያቀኛል ለእኔ የሚያስበውን እሱ ያውቃል ታሪያ ኔ ጻለኩ አልጸለይ መነሳቴን መቀመጤን ምኑን ምኑን ሁሉ ኮንትሮል የሚያደረግ አምላክ ፊት ጸለይኩ አልጸለይኩ ብሎ እንዲ አይነት አስተሳሰብ ዴቨሎፕ ሊያደርግ ይችላል እንግዲህ የክርስትና መስራችና ዋና ዋና የትምህርቱም ቁንጮ አስተማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ አትጸልዩ የሚል ትምህርት አላስተማር ማለት ለእግዚአብሔር ቃል በጣም ታማኞችና እውነተኞች ከሆንን እሱ ሁሉን ያቃል ምናጸለየኝ የሚል ነገር ደቨሎፕ እንዳደረግን ከመጽሐፍ ቅዱስ ውስጥ እሺ ይህንንስ እንዴት ነው የምናየው ነው እንደነዚህም አጸልዩ እንደነዚህም አጸልዩ እንደውም አጸልዩ የሚል ትምህርት አለ እዚህ ውስጥ የለም እና አንዳንድ አስተሳሰቦቻችንን በእግዚአብሔር ቃል እንዲፈተሹ ካልፈቀድን በስተቀር ለድካማችን ጥሩ ማሰባቢያና ማላከኪያ ሆነው አመታቶቻችንን እንሽክ አርገው ሊበሉብን ይችላሉ ስንቅር ብሎ የሚገባ የተሳሳተ አመለካከትና አስተሳሰብ ዋጋ ያስከፍላል ሊቀጥል ቁጥር ሰባት አህዛብም አለ የመጀመሪያዎቹ ግብዞች የተባሉት ናቸው እነዚህ ደግሞ ሌላ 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 ልምምድ ውስጥ ያሉ ናቸው ምክንያቱም አላያቸውም እንዳይባል አይቷቸዋል በእነሱም መካከል ነው የተመላለሰው ኢየሱስ ደግሞም ይዞ የመጣት መንግስት እነሱንም የምታቀፍን አታቃላችሁ ለብዙዎቹ አልተዋጠላቸውም እንጂ በተሌላ ይሁዳውያን ማለት ኢየሱስ መሲህ ሆኖ ሲመጣ ለነሱ ብቻ ይመስላቸው ነው ኖ እሱ ለሰው ልጆች ሁሉ ነው የመጣው ስለዚህ ይዞ የመጣው መንግስት አህዛብንም ስለምትጠቀልል እነሱንም ኦብዘርቭ ያደረግ ነበር ኢየሱስ አይ እነዚህ ብቻ ናቸው ምናምን የሚል አይደለም አውርቷል ከአህዛብ ጋር ከስንቶቹ ጋር አብሮ በልቷል ጠጥቷል ኃጢተኛ ከሚባሉት ጋር ሁሉ ማለት ነው ከቀራጮች ጋር ለሮማውያን ተቀጥረው ከሚሰሩ ምናልባት እንደ ባንዳ ከሚቆጠሩ ሰዎች ጋር ስለዚህ እነሱንም እያሰበ ስለሆነ የሚያደርገውን ነገር ሁሉ የሚያደርገው እነዚህን ሳያቸው ለታይታ ነው የሚያደርጉት ኤክስ ሰጠው እላይ ዋጋ የለውም ይሄል እነዚህን ደግሞ ሲያያቸው እነዚህ ደግሞ ሌላ ልምምድ ነው ያላቸው የሚያስተምራቸው ደቀ መዛሙርቱ በነዚህና በነዚህ መካከል ስለሚኖሩ ኢንፍሉዌንስ አይደረጉም ማለት አይቻል ምናልባትም እንደነሱ ፕራክቲስ ሲያደርጉ የነበሩም ሊሆኑ ስለሚችሉ ያንን ደግሞ ማስጣል ነበረበት ና አህዛቦቹ ጋር ደግሞ እንደዚህ አለ አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋል ነው ወደ ራሳቸው አማልክት ማለት ነው አሁን እነዚህ አሕዛብ የሚጸልዩት ወደ እስራኤል አምላክ ወደ እግዚአብሔር አይደለም ግን አላቸው እነሱም አሕዛቦች ናቸው የራሳቸው አማልክት አላቸው ወደ እነሱ እነሱም ይጸልያል እንዲ አማኝ ያልሆነ ሰው የእስራኤል አምላክ እግዚአብሔርን የማያቅ ሰው በዛን ዘመን ይጸልይ ነበሩ ምን ክታርጎ ነውም ይጸልየው እንደ ውስጥ የቱ ጋር አየህ ይሄው ማጣቀሻውን ይሁት መጽሐፍ ቅዱሳችሁ ላይ የተለይ ድሮ ትርጉም በደንብ አስቀምጦታል የምራፍ ስድስት ቁጥር ሰባት ማጣቀሻ አንደኛ ነገሥት ምራፍ 18 ቁጥር 26 ነው ይላል ምንድነው አንደኛ ነገስ ምራፍ 18 ቁጥር 26 የሚናገረው ኤልያስ ከበዓል ነቢያት ጋር የተወራረደበት ታሪክ ነው ምንድነው ያደረገው ኤልያስ በአንድ ከተማ ሁለት አምላክ አይመለክም እውነተኛ አምላክ የእስራኤል አምላክ የማመልከው ከሆነ እሱ ይመለካል እውነተኛ አምላክ የእናንተ አምላክ በዓል ከሆነ እሱ ይመለካል እንጂ ሁለትም አይሆንም እና ምን ይሁን ነው የምትለው እንወራረድ አለ በምንድን ነው የምንወራረደው በነፍስ ነው የምንወራረደው እኮ እንዴት አምላካችሁ ይሄ በአል የሚባለው ዝናብ ይሰጣል ምና የሚባለው አይሰጥም የታወቀ ነው አይሰጥም ዝናብ የሚሰጥ ኔ አምላክ ነው የተዘጋውም እግዚአብሔር ይዘጋ ብሎ ነው እናንተ ምንም ልብ አላላችሁም የ ሶስት አመት ተኩል ሆኖታል አንድ ዝናብ የለም ግን እስካሁን አሁን ትጠነቁላላችሁ ወይም ትንቢት ትናገራላችሁ ለአካአቤት በሚቀጥሉ ይዘንባል ይላሉ በሚቀጥለው ይዘንባል የለም ሶስት አመት ተኩል ተዘጋ ሰማይ ከሶስት አመት ተኩል መጣ በኋላ ነው መጣና እሺ አምላካችሁ መስዋዕት ይቀበላል አለ ኤልያስ አዎ ይቀበላል ሪሹር አዎ ኦኬ የኔ መስዋዕት ይቀበላል ስለዚህ ለመስዋዕት አናቀርብም በሳት ተገልጦ መስዋዕቱን የወሰደ እሱ አምላክ ይሆናል አለ ንጉሱ ከአፊ ስለሆነ የሚወራረዱት ሆዳቸውም ቢበላቸውም እንኳን እንደሚከስሩ እንኳን ቢያውቁ እንቢ ማለት አይችሉም ለምን ሶስት አመት ተኩል ቦጥቡጠዋል የሰውየውም ምግብ በልጠዋል? ስለዚህ ምርጫ የላቸው ሊያፈገፍጉ አይችሉም እዚህ ጋር መወራረድ ብቻ ነው ያላቸው ምርጫ ኦኬ እንደዚህ ነው የምናደረገው እስከ መሳሳት እስከ ቀትር ድረስ የእናንተ ተራ ነው ጥሩ አምላካችሁን ከቀትር በኋላ የኔ ተራ ነው ከቀትር በፊት ጠርታችሁት በአል የሚባለው ተገልጦ መጥቶ ያቀረባችሁትን መስዋዕት በእሳት ከወሰደ እና የእኔ ካልተገለጠ ታርዱኛላቸሁ አላቸው ኦኬ የእናንተ ሳይገለጥ ቀርቶ የእኔ ተገልጦ ከመጣና መስዋዕቱን በእሳት ተገልጦ ከወሰደ እኔ ያርዳችኋለሁ አላቸው ይሄ ንጉሱ ፊት ነው እንግዲህ የሚወራረዱት ማን ነው የሚሚለው እሺ አሉ ጥሩ አምላካችሁን አላች ሲጣሩ ሲጣሩ እስከ ቀትር ድረስ በአል እያሉ ይጮሁ ነበር ይላል ጸሎት ነው ይሄ አህዛብ ናቸው ይጸልያሉ ይጸልያሉ ምንም አይሰማ በመደጋገም መጸለይ በጣም በመደጋገም መጸለይ መልስ የሚያመጣ ይመስላቸው ነበር የጣዖት አምልኮ ልምምድ ውስጥ ስለገቡ በዛን ዘመን የነበሩ እነዚህ በእስራኤል የነበሩ ሰዎች ልምምዳቸው በሙሉ የአሕዛብ ልምምድ ነው ነበር ኤልያስ ግን ወደ እውነተኛው አምላክ ወደ እግዚአብሔር የሚጸለየው እንዴት እንደሆነ አሳያቸው ሾርት ን ፕሪሳይስ የሆነ ጸሎት ጸለየ የሰማይ አምላክ እግዚአብሔር ተገለጠ ስለ ደጋገመ አደለም ኤልያስ በጣም አጭር በጣም የሚገርም ኮንቴንቱ ራሱ በጣም የሚገርም ጸሎት ነው የጸለየው ስለዚህ በመደጋገም መጸለ ነበረ በጣም ነበረ እየደጋገሙ ገላቸውን እየቧጨሩ ስታይላቸውን እየቀየሩ ብዙ እየሞከሩ ጸለዩ ምንም መልሳል የሚሰማም የሚያዳምጥም የሚመልስም አልነበረም ር ዋዝ ኖ ል ነበር ያለው ቀትር ደረሰ ሰአቱ አለፈ ስለዚህ የእናንተ አልተገለጠም የእኔን ደሞ ልጥራ አለ ምንም ምርጫ የላቸውም የእሱን ጠራ ተገለጠ አረዳቸው አዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ ነርሱ በከንቱ አትድገሙ ይላል ይ አትድገሙ የሚለው ድግምት ራሱ ከዚህ ቃል ጋር የተያያዘ ነው የሚከርማቸው አሁንኛ ሀገር ድግምት መተት ሟርት ሚት ብዙ ልምምዶች አሉ ከነዚ ልምዶች ውስጥ አንዱ ድግምት ነው ምንድነው ድግምት መድገም ነው ታውቃላችሁ መድገም ነው ያንንው ቃል መድገም ነው ለምሳሌ አሁን በእንትና ላይ እኮ የጋሽንትና ልጅ አስደግሞባታል ሲባል እየሰማውን ያደግኩት እናንተ ሰፈር ደጋሚ ከሌለ እኔ አላቅም እንግዲህ እኛ ሰፈር ነበረ በደንብ እና አስደግሞባታል ይባላል ያኔ ብዙም አይገባኝም አስደግሞባታል እንግዲህ የቆየው ስመጣ አንዳንድ ነገሮችንም ለማንበብ ስሞክር ማስደገም ማለት በዛች ልጅ ስም ስሟን በመደጋገም በመጥራት ማሟረት እንደማለት ነው በቃ ያንን ስም በመጥራት ማለት አትድገሙ ነው የሚሉ አትድገሙ ማለት ይሄ ያሐዛብ ለምምር ስለነበረ እንትኑ የሆነ ወርካውት የሚያደርግ ይመስላል ራሱ የሚገርማችሁ ለምሳሌ አሁን ጌታ የሱስ ክርስቶስ ይሄን ትምህርት ባያስተምር እዛ ተራራ ላይ ከሚማሩት መካከል አንዳንዱ ይሄም ፕራክቲስ እያደረገ ከሆነ ሚሰራ መስሎት የጌታ ክርስቶስ ተከታይም ሆኖ ይሄንኑ ሊቀጥል ይችል ይሆናል ምክንያቱ በጣም ነገሩን ባለውና በደጋገመው ቁጥር ጸሎቱን የሚሰማው አካል ለአይሁድ እግዚአብሔር ነው ለሌላው ግን ሌላ ማለክት ስለሆኑ የሚሰማው አካል እንደው ከንትኑ የተነሳ በጣም ከመጨቅጨቁ የተነሳ ያደርግለታል ያደርግልኛል ብሎ ሊያስብ ይችል ይሆናል ስለዚህ ያደርጉ ነበር እንደዚህ እናንተ እንደዚህ አይደለም መጸለይ ያለባችሁ እንደ ግብዞቹም አይደለም እንደ አዛቦቹም አይደለም ብሎ ከሁለቱም ሲያጻዳቸው ነው የምንመለከተው ስትጸልዩ እንደነሱ በከንቱ አትድገሙ ይሄ በከንቱ መድገም የሚለው ሪሳይት ማድረግ ራሱ አሁን ኢቭን በክርስቲያኖች መካከል እንኳን ጌታም በሚያውቁ ሰዎች መካከል እንኳን አንዳንዱ ጸሎት ከልብ ሞልቶ የፈለቀና በማስተዋል ባይምሮ የሚደረግ ጸሎት እንኳን አይደለም ምናልባት ኮንቴንቱ ብዙ ክፉ ነገር ላይ ይችላል ግን ልምምዱ ወደ ምን ያመጣል ይሄ ከንቱ ይሆናል የእውነት ህብረት የማድረግንትን እንትን ሴንስ ሳናረግ ሁሉ ፕራክቲሱን ብቻ ዝም ብለን እያደረግን እንትልን ይችላል አንድ ቀጠመ ልንገራጁ ቆይቷል በጣም የከሰዓት ፕሮግራም ነው ወደ ከሰዓት አስር ሰዓት ተኩል የሚጀምር ፕሮግራም ነው ቀድሞ የደረሰ ያው ቦታ ይዞ ምናምን ለሌሎች ጓደኞቹ ምናምን ይጠብቃል እንደዚህ እና የተወሰን ነው ቀድመን ደረስን ገና አልተጀመረን ፕሮግራም በቃ ደስ ብሎናል አሁን ይጀመራል እንግዲህ እግዚአብሔር ይመስገን ማንሁን ፕሮግራም ይመራው ማንሁን ሚል ማንሁን የሚዘምረው ማንሁን የሚሰብከው እያልን በቃ በጉጉት እየጠበቅን ለጓደኞቻችንም በመደዳ ወንበር ይዘናል ከዛ አንዳንድ እያሉ መጡ አንደኛዋ በጣም ቆይታ መጣች እና እንዲህ ቶሎ ቶሎ እያለች ነው የገባቸው ወደ አዳራሹ አየናት ደስ አለ ና የገቢ ያለናት መሀላችን ተቀመጠች ያው እንደተለመደው እንደዚህ አለች እንግዲህ በሆዷ ብጸልይ እኛም አንሰማትም ነበረ ላውድ ስላረገችው ነው እኛም ናት ላውድ አርጊ አላልናትም ራሷ ናት ላውድ ያረገችው እና መጣችንም ነች እግዚአብሔር ሆይ ስለዚህ ማዕድ አመሰግንሃለው ላጡት ለሌላቸው አንተ ከማያልቀው ማእድህ ቁረስላቸው ደግሞ ይህን በልተን ለክብር እንድንቆም ርዳን አሜን ብላ ቀና ስትል እያልን ነው በዚህም በዚህም ያለ ነው ቅርበታችን አንጻር ነው ሰው ለመፎተት ብለን ሳይሆን ያው ቅርበት ብዙ እንትን ያደርጋል ታቃለ ነጻነት ይሰጣል ትረስትም ስላለ በመካከላችን ምንም ሌላ ነገር ልንላት እንዳልሆነ ይገባታል እና ፈገግ ነገር አለችና እና ያው አድሚት ማድረግ ስለከበዳት ያው ይሄም ማድ ነው አለች በራሱ ክፋት አለው ልላችሁ አይደለም ይሄ ጸሎት ግን ልምድ ሲሆን ይህ ልምድ ኮሚኒኬሽን መፍጠር ሳይሆን እንደው የደንቧን ለማድረስ አይነት ነገር ነው አህዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል እና ስትጸልዩ እንደነሱ በከንቱ አትድገሙ እን የልምድ የልምድ ጸሎት አታርጉት አይነት ነገር ነው በቃ ለማድረግ ያክል ብቻ ሴንስ አርጉት ነው በቃ በደንብ በደንብ ሴንስ አርጉት በቃ ስትጸልዩ በእግዚአብሔር ስትጸልዩ እንደው ትንፋሽ እስካጥራችሁ ድረስ አጣድፉት አይደለም ቃላቱን አራ አንድ ልድገምላችሁ ቆይ በጌታ የሆነ ሰው አይደለም ፎርዛት ዛት ማተር ይሄን ያደረገው በጌታ ያለሆነ ሰው ነው እናቀው ሰው ነው እና እኔ ጓደኞቼ አለን በጣም ሊያመሰግን የፈለገው እናንተን ያደረገው እኔ እዛ በመገኘቴ ነው ያሰው ማንነና ነው አንተ የምትሉካላችሁ እንዴ ማንንም ስለሆንኩ አደለም አደረገው እሱ ነው ምን ላርከ ታዲያ እንግዲህ ምንም ማረግ አልችል ተደስቷል በቃ እዚህ በመምጣትህ በቃ ደስ ብሎኛል ዛይረን እና መስግን ተብሎ ነው ጸሎቱ የሚጸልየውና እኔ ለጸልየ አለ ኦኬ ጸልይ እሺ ችግር የለም ትንፋሽ እስኪያጥረው ነው ሚናገረው ባንዱ ቃል ላይ አንዱ ለመቀጠል ፋታ የለውም እና እሳቃችንም መጣ ማለት እንግዲህ ይሄም ላውድ ነው በሆዱ ቢሆን አሁንም አንሰማ

በጣም ኦብዘርቭ የሚያደረግ ልጅ ነው ከሁላችንም ነገሮችን ና ምግቡን በላን ጨረሰን ልክ እንደወጣን እንዲህ አይነት አይሰማም እኔ አፍሬ እንደ ንትን ለማድረግ እንዴት አልኩት አረ ከንቱ አይሁን ነው የሚለው በቃ ጸሎታችሁ በጣም ሴስ የምታረጉት ትርጉም የሚሰጥ የሆነ የልብ ነው ነገሩ ነው እያለ ያለው በቃ የልብ ነው ይሄ ፐርፎርማንስ አደለም አረኑ ይሄ ቃል ከገለጠው ፐርፎርም አደለም የምታደረጉት አሁን ፐርፎርም የሚያደረግ ሰው እንዴት ነው በብቃት ተወጣሁት የሚል ሰው አይታችሁ ታውቃላችሁ የሆነ ነገር ተውኖ ወይም ስፒች ኖሮት ምናምን ነገር አቅርቦ አወዜት ይላቸዋል ጸሎት እንደዚህ አይደለም እዚህ ካታጎሪ ውስጥ ጭራሽ አይደለም ነው እያለ ያለ ጸሎት ነፍስን ማፍሰስ ነው በቃ አይዶን ነው ማን እንዳለው ይሄንን በጣም በቃላት የተቀነባበረ ግን ልብ የለው ጸሎት ከማቅረብ ምንም ቃላት የሌለው ልብ ያለው ጸሎት ማቅረብ ይሻላል አሁን ይሄኛው ቃላት የለውም ልብ ግን አለው ልብ አለው ዝም ብሎ ዝም ብሎ ሊሆን ይችላል የሚለው እኮ ተንበርክቆ በእግዚአብሔር ፊት ምንም የተቀናበረ ቃላት የለውም ዝም ብሎ ግን ተንበርክኮ አንድ ሰው ሊል ይችላል ልብ አለው እግዚአብሔር ያንን ይመለከታል ምንም ቃላት ግን አልሰማችሁም አላሰማምም ይብን ያሰው እንዶ ማቀነባበርም አይችልም በጣም የተቀናበረች በጣም በጣም ምትገርም ቅመም የሆነች ቃላት ያለው ልቡ ግን የሌለው ሰው በጣም ከባድ ኪሳራ ነው ነው እንደነዛም ለሰው አታደርጉት እንደነዚህም ደግሞ እንደ ድግምት አታደርጉት በጣም በመናገራቸው ብዛት እንዲሰሙ ይመስላቸዋል ይላል በጣም በማብዛት ቃላቱን በማ ምናልባት ይህንን ስንመለከት ማቴዎስ 18 ነው ሉቃስ 18 ላይ ያለው እየመጣ የሚረብሻችሁ ከሆነ ትንሽ ክላሪቲ ልስጥ ሳይታክቱ ዘወትር ይጸልዩ ዘንድ ይህንን ምሳሌ ነገራቸው ይላል ሳትታክቱ ዘወትር ጸልዩ ማለት እና ይሄ በፍጹም አይገናኝም አንድ አይነት አደሉም እነዚህ ይሄኛው በመናገር ብዛት እንዲሰሙ የሚመስላቸው ሰዎች ልብምር ነው የሉቃስ 18 ቱ ግን ሳትታክቱ ሳይታክቱ ዘወትር ይጸልዩ ዘንድ ይሄን ምሳሌ ነገራቸው ማለት ያችኑ ነገር ያቺኑ ነገር ይዞ መደጋገም ምናምን ሳይሆን ሳያቋርጡ ኮንሲስተንትሊ በየትኛውም ጉዳይ ላይ ለማመስገንም ይሁን ለልመናም ይሁን ለምልጃም ይሁን ሳያቋርጡ በእግዚአብሔር ፊት መሆን ከእግዚአብሔር ዘንድ ምላሽ እንዳለው ለማሳየት ነው ስለዚህ አትድገሙ ወይንም በመናገር ብዛት የምትሰሙ እንዳይመስላችሁ ብሎ ሲናገር በቃ አንዴ ከጸለይክ እስኪ መለስ ጠብቅም ብቻ አይደለም አንዴ ጸለ ያህል በቃ ቶ ደሞ በወሩናና ደግሞ ደሞ የሚል አይነት ኢምፕሊኬሽን የለውም ይሄ ሀሳብ ምክንያቱም ጸሎት ምንድን ነው ህብረት ማድረግ ነው ከእግዚአብሔር ጋር ህብረት ማድረግ ከሆነ ሁልጊዜ ከእግዚአብሔር ጋር ህብረት እንድናደርግ የእግዚአብሔር ቃል ይነግረናል ልቀጥል ቁጥር ስምንትን ስለዚህ አትምሰሏቸው ማለት እነዛንም አትምሰሏቸው እነዚህንም አትምሰሏቸው ታዲያ ምን ይሁኑ መካከል ላይ እንዴት ይሁኑ አንዱ የነገራቸው ነገር ከግብዞቹ ጋር በተያያዘ እነሱ በግልጥ ያደረጉታል አንተ በስውር አድርገው ነው ትምህርቱ እሱ ነው ህይወት በጉባኤ የሚደረግ ልምምድ ብቻ አይደለም የግል የሚባል ነገር አለው የግል የጸሎት ህይወት ይኑራችሁ ነው እያለ ያለው በጉባኤ ተገናኝቶ መጸለይ በጣም መልካም ነው ሐዋርያቱ ያደርጉ ነበር ሐዋርያት ስራ ምራፍ ሁለት ራሱ የጉባኤ ጸሎት ነው ተሰብስበው ሁሉም መቶ ሀያ ይሆናሉ ተሰብስበው ሁሉ እየጸለዩ ነው እግዚአብሔር ምላሽ ወይም ጉብኝት የመጣላች የመንፈስ ቅዱስ መውረድ የሆነው ሌሎችም ምራፎች እያለፋቸው ሲል ተሰብስበው ይጸልዩ ነበር አሁን ጴጥሮስ ታስሮ ተሰብስበው ይጸልዩ ነበር በአንጾኪያ የነበረች ቤተሰብ ይጦሙ ይጸልዩ ነበር ተሰብስበው ይጸልያሉ ተሰብስቦ ጸለይ ብቻ ሳይሆን ግን በግላቸውም ደግሞ በእግዚአብሔር ፊት ይጸልዩ ነበር ሲጸልዩ ለታይታ አልነበረም አሁን ሐዋርያ ሥራ ምዕራፍ 3 ላይ ዮሐንስና ጴጥሮስ ለጸሎት ወደ መቅደስ ይሄዱ ይላል ተመልከቱ የኢየሱስ ክርስቶስ ትምህርት በትክክል እንደገባቸው ያወቁት እና ጴጥሮስ በሙክራብና በመንገድ ማዕዘን ቆመው ይጸልያሉ ለታይታ ነው የሚጸልዩት እናንተ እንዳታደርጉት የሚለውን ትምህርት በደንብ እንደገባቸው ማቀው ወደ መቅደስ ይሄዱ ነበር ሊጸልዩ ወደ መቅደስ ሄዳችሁ አጸልዩ አላለም ኢየሱስ ለታይታ አታርጉት ነው ያለው ስለዚህ እነሱ ገብቷቸው ለታይታ እናረገውም ለእግዚአብሔር ክብር ነው ይህንን የምናደርገው በእሱ ፊት እንጸል ብለው ወደ መቅደስ ሲሄዱ መቅደሱ ደጃፍ ላይ ያለ መንቀሳቀስ የማይችል የታመመ ሰው አገኙ እግሩ የማይሰራለት ሰው ስለዚህ ከመግባታችን በፊት ይህን ሰው ብናናግረው አሉ እሱ የጠበቀው ምጽዋት ነው ምጽዋት ይሰጡኛል ብሎ ሲጠብቅ ብርና ወርቅ የለንም አሉት ወርቅ ዱዲ ስለሌላቸው ይመስላችኋል ዱዲ ማታቆም አምስት ሳንቲም ነች ድሮ ዱዲ ማለት እንግዲህ የድሮ ሰው ታግሳችሁ ስሙ እንግዲህ እና ስለሌላቸው አይደለም አላቸው ግን ለአንተ ከዚህ በላይ የምንሰጥ ነገር አለ በእውነት እግዚአብሔር በነጻ የሰጠን ክብር ለእግዚአብሔር ይሁን ስለዚህ እሱም ብንሰጥህ ይሻላል አሁን ሳንቲም ሰተንብናል ሌላውም ሳንቲም ከዚህ ህይወት አትወጣም ከዚህ ህይወት እንድትወጣ የምትችልበትን ነገር ግን እግዚአብሔር የሰጠን ይመስለናል እኛ ጋር ያለን ይመስለናል እንሰጣለ ትኩር ብለህ ወደኛ ተመልከት አለው ጴጥሮስ ትኩር ብለ ወደኛ ተመልከትን አሁን በደም ካላያችሁት እንዴ ለታይታ ታርጉ ተብሎ አደለ እንዴ ሊል ይችላል ውስጣችሁ ለታይታ አደለም ይሄን የሚያደረጉት በጣም በፐርፐዝ ነው የሚያደረጉት ወደኛ ትኩር ብለ አንዳች እንዲቀበል ያለው እስኪመስል ድረስ ትኩር ብሎ ሳያቸው በናዝሬቱ በኢየሱስ ክርስቶስ ተነሳና ተመላለስ ሲለው ብድግ አለ ከተነሳ በኋላ ቼክ ሲያደረግ ይሰራል እግሩ ምናምን ስለዚህ ሰዎች ይህን ተመለከቱና ወደ ነ ጴጥሮስ አይናቸውን ሲያደርጉ እሱን ትኩር ብለ ተመልከተን አሉ ሰው ግን ትኩር ብሎ ሲያቸው ኖ ትኩር ያሉት የትኛውንም ነገር ለታይታ አያደርጉትም ነበ ወደ መቅደስ ሲሄዱ ሊጸልዩ ሲሄዱ እንደ ፈሪሳውያኖቹ ለታይታ አያደርጉትም ለእግዚአብሔር ክብር ነበር የሚያደርጉት ለምን እኛን ትኩር ብላችሁ ታዩናላችሁ የተከራከሩት መጨረሻ እንዲ ምን እናደርግ እናንተ አደላችሁ እንዲያስነሳዩ እሱ እኮ እነሱ ናቸው ኖ እኛ በገዛ ጽድቃችን ያደረግ ነው መሰላችሁ ወስደው ወስደው ከማንጋ ያገናኙታል እናንተ የሰቀላችሁት እግዚአብሔር ግን ከሙታን ያስነሳው የናዝሬቱ የኢየሱስ ስም ነው ይህንን ያደረገው እ ሊጸልዩ ቢሄዱ ምጽዋት ቢሰጡ ቢጦሙ ምንም ቢያደርጉ ለእግዚአብሔር ክብር ያደርጉት ነበር እና አቴንሽን ሲከር አልነበሩም እነሱ እንደውም ሰው በጣም ትኩረት ሰጥቷቸው የአበባ ጉንጉን ምናምን እያሉ ቀጥ እስኪ ቀዱ ድረስ ጳውሎስ እንደዚህ ደርሱ ነበር እዚህ ለታይታም አታደርጉት እንደ ደግሞ ብዙ በመናገራችሁ ናግ በማድረግ እናንትን አንዳንድ ጊዜ ልጆች እችን ዘዴ ይጠቀሟታል ታቃላችሁ ጠዋት ይነሱና አትገዛልኝም አልገዛልህም ደግሞ ምሳ ሰዓት ላይ ይመጡና ትገዛልኛለህ አልገዛልህም ደግሞ እንግዳፊት ይህን ልጅ ያሳደገ ያውቀዋል ይሞክሯችኋል አልኳቸሁ ነገር የቷን ሰውየውን እያዩ እናንተን እያዩ ሊያሳጧችሁ ማለት ነው እና ናግ በማረግ በጣም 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 ብዙ ታክቲክ በመጠቀም ሊያስገዟችሁ ወይንም እሺ ሊያስብሏችሁ ይሞክራሉ አደለ ልጆች እኛ ሞክረን አልድሮ ከሰማያ አምላክ ከእግዚአብሔር ጋር ባላችሁ ግንኙነት ግን ይሄ አይሰራም አይሰራ በጣም በብዙ እንትን እና ብዙ እንትን በማድረጋችሁ ይህን አታገኙም ነው አትምሰሏቸው ነው ሁለቱንም ሁለቱንም ታዲያ ምን ይምሰሉ መካከል ላይ ያለውን ኢየሱስ ያስተማረውን ይምሰሉ ነው ምን ምጽዋት ስትሰጥ ቴኬር ሰው እንዲያ ይህ እንዳታደረገው ምላሽም ከሰው እዚሁ እንዳትቀበል በፍጹም ይህን እንዳታረገው እውነት ሰው አሁን ከሰው ምላሽ ሳይጠብቅ እነዚህን ነገሮች ማድረግ ይችላል በሰው ዘንድ መደነቅና መከበር ወይንም የሆነ የሆነ ቦታ ሳይፈልግ ነገሮችን የሚያደርግ ሰው ምን እንደሚመስል ላሳያቸሁ ስንደርስበት በደንብ እናየዋለን ማቴዎስ 25 ላይ ማቴዎስ 25 ላይ የተቸገረ አይተው የሰጡ የታሰረ አይተው የጠየቁ የታመመ አይተው የጠየቁ እነዚህን ነገሮች ያደረጉ ሰዎች ጌታ ኢየሱስ ክርስቶስ ይመጣና ታምሜ ጠይቃችሁኛ ጎብኝታቸው ታስሬ ጠይቃችሁኛ ተርቤ ተጠምቼ ሲል እንትን ነው የሚሆኑት ሾክ ነው የሚያደረጉት ዋት እኛ አው የት መቼ ነው ደሞ ያደረግኩት እኔ እንደዚህ አድርገ ያለው አርገዋል እኮ ሚ ያላረጉት እኮ አደለም የሚነግራ አርገዋል ግን ልባቸውን አልጣሉበትም ይሄን ያክል አራርጋቸው እኛ አላደረግንም እኛ የት አላደረግንም ሲሉ አርጋችኋል ቋስ ጨርሱኛል አርጋችኋል የት ነው ያደረግ ነው ለእከሌ ያረጋችሁትን ለእኔ እንዳረጋችሁ ቆጥ ማለት የወላችሁ ልቡን ሳይጥልበት ነገሮችን የሚያደርግ መንፈሳዊ ልምምዶች ነው የጽድቅ ስራ የሚባሉትን ነገሮች የሚያደርግ ሰው በምን ያስታውቃል በሉኝ አርጎታል አልፏል ትዝም አይለው ለማስቆጠር አየኝ አደለ ባለፈው እንዴት እንደጸለይኩ ምናምን ኖ ኖ ኖ ኖ ምንም ከሰው ጋር ያየዘውም ጭራሽ አርገውታል ግን ሲጠየቁ ልባቸውንም ስላልጣሉበት እንዲ እንደዚህ ነው የሚቆጠረው ያሉ ይመስለኛል ዋጋቸውን ሊቀበሉ ሲሉ ለእነዚህ ለታናናሹ ያደረጋችሁት ለእኔ እንዳደረጋችሁ ቆጥሬ ነው ይሄንን ምላችሁ አያችሁ ምላሽ ከነዛም ሰው አልጠበቁም እግዚአብሔር ግን በራሱ ካልኩሌሽን ሊከፍላቸው ሲመጣ ማለት ነው እንግዲህ ክብር ለእግዚአብሔር ያላረጉትስ የታይተንህ ብለው ይከራከራል ዳርቤ እንደዚህ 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 እኛ አንተ አንተ ታስረህ አይደረግም እንደዚህም አይደረግ አረበ ሌላ ሰው ይሆናል እንጂ እኛ እንደዚህ ሲሉ ታናናሾቹን እነዚህን ስላላደረጋላችሁ እሱን ቆጥሬ ነው ነው የሚላቸው ያላደረገው ይሟገታል ይከራከራል ያደረገው ግን ልቡንም አልጣለበትም። የጽድቅን ልምምድና የጽድቅን ስራዎች ስናደርግ ማንንም ኢምፕረስ ለማድረግ አናደርግ ማንንም በቃ ከሰውም ጋር የሚያያዝ ነገር አይደለም ድርጊቱን ምናልባት አሁን መመጽወት ከሰው ጋር እያዘ ለሰው ነው የምናደርገው ምላሹን ግን ከሰው እንዳትጠብቅ ካደረክለትም ሰው ስታደርግ ካየም ሰው ምንም እንዳትጠብቅ የልብ ጉዳይ ነው ነገሩ አቆሙት አላለም ኢየሱስ በትምህርቱ መስጠት የሚባለውን ነገር አቆሙት አላለም ባለፈውም ለማንሳት ሞከር ያለው ከመስጠት ጋር በተያያዘ በእኛ በወንጌላያን አማኞች ቤተክርስቲያን ዘንድ ብዙ ብልሽት ያሉ ልምምዶች ውስጥ ገብተናል ከዚህ የተነሳ ብዙ ጽንፍ ሊይዝ የሞከረ ይመስለኛል ሰው እንደውም መስጠት አያስፈልግም ኖ ኢየሱስ እንደዚህ አላስተማርም። አይ በስሌትም ብሰጥ አገኘዋለሁ መልሽ መቶ ብሰጥ አንድ እንደዚህ ባረግ እንደዚህ ያደረግ የሚልም ደግሞ ሌላ ኤክስትሪም አለ እሱም ትክክለኛ ነገር አይደለም በመስጠትም ዋጋ ከእግዚአብሔር ዘንድ ነው የምናገኘው በጸሎትም የመጣን እንደሆነ ዋጋ ከእግዚአብሔር ዘንድ ነው የምናገኘው አንዳንድ ጊዜ ለሰዎች ጸልየንላቸው እንደው በእኛ በእኛ ስር ጥገኝነት ጠይቀው እንዲኖሩ እስክናደርጋቸው ድረስ ይዳዳናል አንዳንዴ በጣም መጠንቀቅ አለብን እያንዳንዱ ዳገም የተወለደ ሰው ወደ እግዚአብሔር የመጸ ላይ አክሰስ አግኝቷል ስለዚህ ጸልይ ነው የሚለው በ ጸልይ ነው የሚለው በህብረትም ደግሞ ተሰብስባችሁ ስትጸልዩ አባታችሁም ያስፈልጋችሁን ያውቃል እና እንግዲህ እናንተስ እንዲጸልዩ ብሎ የጸሎትን ደንበኛ ፓተርን በቃ ጸሎት ሊያካትታቸው የሚገባውን ፓኬጁን ከዚህ በታች ከቁጥር ዘጠኝ ጀምሮ ይዘረዝራል እሱን እንግዲህ በሚቀጥለው ስንቀጥል እናየዋለን ማለት ነው ሶ ምንድን ነው አሁን ዛሬ የተመለከት ነው ሀሳብ ካላችሁኝ ጸልዩ እንደ ግብዞች አጸልዩ በስውር ጸልዩ እነሱ ለታይታ ያደርጉታል ጸልዩ በስውር የሚያምላክ ዋጋ እንደሚከፍላችሁ እያመናችሁ በእምነት አድርጉት ነው የሚለው ስለዚህ የፕራይቬት ፕሬየር ነገራችንን በደንብ እንደገና ቆመ ብሎ ማሰብ ያስፈልጋል ማለት ነው አንድ ሰው አንድን ነገር ደጋግሞ ሲያደረግ ወይም እዛች ሰፈር እዛች ቦታ በጣም ደጋግማችሁ ካያችሁት ጥቅም አግኝቷል ማለት ነው ጥቅም የማታገኙበት ቦታ ጊዜያችሁን ወስት አታደርጉ የግል ጸሎቱን በደንብ ሲሪየስሊ ወስዶ በጌታ ፊት የሚያሳልፍ ሰው ምን አይነት ሰው ነው ቃላችሁኝ የጸሎት ስፍራ ጥቅምን ያወቀ ሰው ነው እድም እንዳልኳችሁ 8ምስት ዓመታቸው ላይ ርግሬት የሚያደረጉት መወር ከጌታ ጋር ባሳልፍ ኖሮ ነው የሚሉት ምን ማለት ነው እያደር ጥቅሙ ገባኝ ሰባ ምናምን ከገባው በኋላ ታወቀኝ ነው እያሉ ያሉት እነዛ ሰዎች ስለዚህ እሱም በስውር አርገው እግዚአብሔር በግልጥ ይከፍልሃል ነው እንደ አታድርጉት ነው የሚለው ስለዚህ ከሁለቱም ተጠበቁ ሁለቱንም አትምሰሉ መካከል ላይ ግን እኔ እንዳስተማርኳችሁ አይነት ሁኑ ነው የሚለው እሱን ፕራክቲስ እንድናደርግ እግዚአብሔር ይርዳ ያ በጣም በደስታ ልናደርገው ይቀባል ግን ይህን ነገር እንደ ሸክም እንደ ተራራ ምናምን በፍጹም መታየት የለበትም ይሄ የኢንቲሜሲ ጉዳይ ነው የህብረት ጉዳይ ነው ክብር ለእግዚአብሔር ይሁን ይህንንም እኮ በክርስቶስ ኢየሱስ መካከለኛነት እኮ ነው ያገኘ ነው ይህንን እድል እንጂ እኮ አይቻልም ነበር እግዚአብሔርን አባ ብሎ መጥራት አይቻልም አሁን አባታችን ነው የሚለውን ስንደርስበት በደንብ እናየዋለን እንግዲህ እና አግኝተሽ ነው ወይ ነው አሁን የዚህ ቃል እንትን ሲገባኝ እግዚአብሔርን አባ ማለት አግኝተሽ ነው አግኝተህ ነው ከአባት ጋር እብረት ማድረግ አባትሽ ጋር እብረት ማድረግ በጣም መታደል ነው እና ደጋግመ ደጋግመ አድርገው ይሄንን ተለማመደው ነው እንጸልይ በሰማይ ያለውን ሚዛን በደንብ የሚያቅ ጌታ እንደዚህ ነበር የሚያስተምረው እንግዲህ ላይ እንዲህ አይደለም ላይ እንዲህ አይደለም የሚደረገው ላይ እንዲያደለም አይደለም እያለ ነበር ከላይ ስለመጣ የሚነግራቸው በምድር ላሉ ሰዎች አበላሽተውታል ይሄን አበላሽተውታል ይሄን ተውታል ትክክሉ ግን እንደዚህ ነው እያለ ነበር የሚያስተምረው ና ትክክሉን እንድንለማመድ ለማመድ እግዚአብሔር ይርዳ ምናልባት ዛሬ በመካከላችን ቢገኝ ጌታ ብጸልይ ባልጸልይ አትበሉ በሚል ሊያስተምረን ይችላል ብዬ ይፈራለሁ? ሌላ ሌላ ደግሞ ሌላ ልምምድ ውስጥ ማለት ነው ደግሞ የነዛ ለታይታ ማድረግ ነው የነዛኛዎቹ ደግሞ በመደጋገምና በቃላት ብዛት የሚሰሙ ይመስላቸዋል ነው ምናልባት ዛሬ ደግሞ ጸለይኩ አልጸለይኩ ምን ዲፍረንስ ያመጣል የሚል ካታጎሪ ውስጥ ልንገኝ እንችላለን ምናልባት ወይ ደግሞ እንትን ይጸልልኛል ምን ችግር አለ ሚልም ደግሞ ግሩፕ ውስጥ ልንገኝ እንችል ይሆናል እና ጌታ ሆይ ያስተማርከውን ትምህርት ሲሪየስሊ እንዳስበው እርዳኝ እንግዲህ አንተ የህጉም ሰጪ ነህ የህጉም ተርጓሚ ነህ የህጉም ፈጻሚ ነህ ትክክለኛ ፐርስፔክቲቭ እንዲኖረኝ እርዳኝ እንበል ጌታ ከየት ያመጣ ነው እንደሆነ አናቅም ብዙ አመት ያስቆጠረ መረዳት ግን ሊሆን ይችላል ውስጣችን መስጠት ይሁን ስለ ፕሬየር ይሁን ስለ ጾም ይሁን በቃ ዝም ብለን ዴቨሎፕ ያደረግ ነገር ሊኖር ይችላል በቃ የእግዚአብሔር ቃል ይፈትሸው አቋማችንን በደንብ ይበርብረው እነሱ እንደዛ መለማመድ ይወዳሉ የሚለው በጣም ያስደነገጠኝ በቃ እኔ እንደዚህ እወዳለሁ አደለም ነገሩ ይሄኛው ይመቸኛል ሳይሆን በቃ ረጅም አመቴ ነው በዚህኛው ረጅም አመቴ ነው አሞኬ ተመችቶኛል ሳይሆን የጌታ ኢየሱስ ክርስቶስ ትምህርት ገቨርን የሚያደረገው አስተሳሰብ ነው ነው መጠየቅ ያለበት ጥያቄ በጣም ትክክሉን በጣም የሚያዋጣውን ትምህርት ነው እየሱስ ያስተማረው እንግዲህ በጉባኤያችን አዳዲስ ሰዎችም ካለን ለተቀረነውም ማሙሻ ወደዚህ መጥተው በጸሎት ይዝጋለ እግዚአብሔር አንድ ሁለት ነገሮች በመካከላችን በእያንዳንዳችን ህይወት እንዲያደርግ ብንጸልይ በጣም ደስ ይለኛል አንደኛው የሚጸልይ ህዝብ እንድንሆን ወገኖቼ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ጌታ ኢየሱስ ያስተማረው አሁን የተማር ነው ከጸለያችሁ እንኳን የለውም ስትጸልዩ ነው የእግዚአብሔር ህዝብ የጸሎት ህዝብ ነው ጌታችን በቤተ መቅደስ መጥቶ ባጠራና በወቀሰ ጊዜ ያለው ቤቴ የጸሎት ቤት ይባላል እግዚአብሔር ጸሎትን ይሰማል ጸሎት ላቆምን ለተዳከምን እየጸለዩ ከእጁ መቀበልን ከእርሱ ጋር ህብረትን ላቆምን የመታደስ ምሽት እንዲሁ መሰዊያችን እንዲታደስ ህብረታችን እንዲታደስ አብረሽ መጀመሪያ ላይ ሲናገር ያለው በጣም ልቤን ነካኝ አንድ ምሳሌ ታላቅ ባለስልጣን ሰው ዘወትር እየመጣ ፊቴን ስታይ ቢል እንዴት እንደሚያጓጓ እናንተ ታውቃላችሁ ወገኖች እግዚአብሔር ዘወትር እየመጣ ፊቴን ስታይ በዚህ መልኩ ይ ካለ በሩን ከከፈተልን ጸሎት ሰዎች እንድንሆን ብንጸል ሁለተኛ ወገኖቼ የሚቀበለው ጸሎት አሁን ጌታችን ሲያስተምር በእግዚአብሔር ቃል ያየ ነው በቃ እግዚአብሔር የማይቀበለው ጸሎት አለ የግብዝነት ጸሎት ዋጋቸውን ተቀብለዋል ያለው ማለት ነው ለታይታ የሆነ ሰው ለማስደነቅ የሆነ ጸሎትን በቃ አይቀበልም ደግሞ እንደ አህዛብ የሆነ ትርጉም አልባ ብዙ ነገር ለምዶብናል ና እኔ ራሴን ስፈትሽ ነበር በእግዚአብሔር ፊት ቁጭ ብለን የለመደብንን ነው የምናደርገው ጸሎቶቻችን ድግግሞሽ በስቷቸዋል ከጸለይን አይቀር እግዚአብሔር የሚቀበለው የሚሰራበት ጸሎት እንዲሆን ያስበን እንጸለያለን። አዳዲስ እንግዶች ካላችሁ ለመጀመሪያ ጊዜ መጣችሁ እግዚአብሔርን በዚህ ጸሎት ውስጥ አባታችሁ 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 ነው የሚለውና እግዚአብሔር አባታችን የሚሆነው ክርስቶስን ስንቀበል ወንጌልን ስንቀበል ነውና ዛሬ ስፍራው ስለማይመች ወደኋላ ኋላ እንድትቀሩ እንድታነጋግሩን ጠይቃቸዋለሁ። እኔ የእግዚአብሔር ልጅ መሆን ፈልጋለሁ ለተቀበሉት ሁሉ አይደል የሚለው ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው እና የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ወደ ኋላ ቀርታችሁ እዚህ እናነጋግራችኋለን እንጸልላችኋለን ሌሎቻችን ግን እግዚአብሔር ጸሎታችንን እንዲያድስ የሚቀበለው አይነት እንዲሆንልን የዚህ ዘመን ክርስትና የእውነት መሆኑ እንዲሁ በቃ እውነተኛ ነገሮች እየጠፉ ባሉበት ዘመን የመታደስ ዘመን እንዲያደረግልን ቆመን እንጸልይ እግዚአብሔር እንዲረዳ ነው እስቲ እርዳኝ ጸልይ ይርዳኝ ብላችሁ በጣም ጥሩ ጸሎት ይመስለኛል ጌታ ሆይ በቃ እንዲሁ እንደ ጸልይ የጸሎት ሰው እንደሆን ብዙ ጊዜያችንን ወሬ ወስዶብናል መዝናኛ ወስዶብናል በፊቱ የሚጸል እንደ ሀና ልቡን የሚያፈስ ሳሙኤል የሚያክል ሰው የመጣው እኮ በቃ በዚህ እኮ ነው የአገርን እንቆቅልሽ የሚፈታ መልስን ያገኘችው ሀናም በልቧ ትናገር ነበር ይላል ትጸልይ ነበር በእግዚአብሔር ፊት በልቧ እግዚአብሔር አምላካችን እኔ ጸል ያለው ዛሬ ለሁላችን እኛም ሁላችን በፊት እንገሰግሳለን አቤቱ እግዚአብሔር አምላካችን ዛሬ የምን እንድን እንድንጸል እንድትረዳን ነው እግዚአብሔር ሆይ ባክ ከተራ ነገር አውጣን ከወሬ ባዶ ከሆነ ወሬና ሀሜት አውጣን እባክ ጌታችን ሆይ ጊዜያችንን ብዙ ነገር በልቶታል እግዚአብሔር እንዳ እንደ ህዝብ እንጸልያል አንተ ዛሬ ተናግረህናል የግል ጸሎት አለ የህብረት ጸሎት አለ ስትጸልዩ ብልሃል ጌታችን ሆይ እባክ እግዚአብሔር አምላካችን ሆይ አብዝቶ የሚጸልይ ህዝብ አድርገን ጌታ አብዝቶ ከሌላ ነገር እየቀነሰ አብዝቶ የሚጸልይ በጸሎት ካንተ ዘንድ በእምነት እየገሰገሰ የሚቀበል ህዝብ እንድታደርገን እንጸልያለን ጌታችን ሆይ የጸሎት ጊዜያችን እንዲታደስ መሰዊያችን እንዲታደስ ምንጸልይበት ጊዜ እንደገና እንዲመለስልን እንጸልያለን ጌታ ሆይ አቤቱ ጸሎት ካንተ ጋር ህብረት ነውና አባታችን አባታችን በየማለዳው ፊትህን ማየት በየምሽቱ ፊትህን ማየት በቀን ፊትህን ማየት ይሁንልን እግዚአብሔር ሆይ የፈራደሱ ነገሮቻችን እንዲታደሱልን እንጸልያለን የአንተ ጉብኝቶች የጸሎት መልሶች ናቸው ጌታ ሆይ እና እየጸለ የሚጎበኝ ህዝብ እንድታደረገን እንጸልያለን አምላካችን ሆይ ከለመደብን ነገር አውጣን ባክ ከለመደብን የጸሎት ድግግሞሽ አውጣን ከቃላት ድግግሞሽ አውጣን እንዳ አሕዛብ እንዳንጸልይ በጮኸት ብዛት እንሰማ ይመስል በቃላት ድግግሞሽ ብዛት እንሰማ ይመስል እግዚአብሔር አምላኮይ የለመደብንን ነገር ከመጮህ እንድታወጣ ንጸል ያለው ሰዎች አርን የእውነት ሰዎች አርክን ስንወጣ በአንድ ነገር ልባችን ተሞልቶ ቢወጣ ደስ ይለኛ ወንድሞች እህቶቼ የሰማይ አባታችሁ እያለ ያስተማረው የሰማይ አባታችሁ የሚያስፈልጋችሁን ያውቃል ስለዚህ እንዲጸልዩ አስዩም ያደርገው ኢየሱስ በቃ የእግዚአብሔር ልጆች ሁሉ ነው የሚጸልዩት አብርሽን በትምህርቱ አንስቶታል አሁ ላይ ወገኖቼ አስጸላይ ብቻ እንዳትሆኑ በቃ የሚጸልይ በየምሽቱ በየጠዋቱ በየቀኑ ፊቱን የምንፈልገው ልጆቹ ሁሉ ነን ወገኖች ስንዳከም ሲቸግር አንዳችን ሌላችንን በጸሎት እናግዛለን ግን ጸልዮ የሚቀበል ሰው ስላረጋችሁ እግዚአብሔር ደስ አይላችሁም በቃ ጸልዮ በፊቱ ገብቶ ወደ መቅደሱ ገብቶ የሚቀበል ሰው አርጎናል እግዚአብሔር በጌታ በኢየሱስ ክርስቶስ በር ተከፍቶልናል አቤቱ የማይጸልይ ሰው እስከማይኖር ድረስ እግዚአብሔር አምላኮ እያንዳንዳችንን ለመጸለይ እግዚአብሔር እንድታነቃቃን እንድታነሳሳን አቤቱ የጸሎትና የልመና መንፈስ እንዲፈስብን ጌታ ሆይ የመለመን መንፈስ በእያንዳንዳችን ላይ እንዲመጣ ጸል ክብር ላአንተ ይሁን ስላስተማረን ወንድማችን ስለነበረን ጊዜ በቤት ደስ ስላሰኘህን በልዩ ልዩ መልኩ ስላገለገሉን ወገኖቻችን በአምልኮ እግዚአብሔር ወይ ስላገለገሉን በጸሎት ስለ ሁሉ እናመሰግንሃለን ህዝብ ሲወጣ ከእያንዳንዳችን ጋር እንድትሆን የተባረከ ሳምንት እንዲሆን እግዚአብሔር አምላክ ሆይ ሞገስህ መገኘትህ ከእያንዳንዳችን ጋር እንዲሆን በዚህ የተባረኩ እንዲሆኑ ወገኖቼ ጸል ክብር ላንተ ይሆን መንገዳችንን እንድታቀና ከእኛ ጋር እንድትሆን ሁላችን ላንተ ይሰጣለሁ በጌታ በኢየሱስ ክርስቶስ ስም አሜን